የኢህአዲግ አንድ ውድ ሀገራዊ ፓርቲ የመሆን ጥያቄ ከ99 ዘጠራዎቹ ጀምሮ ሲነሳ የቆየ ነገር ግን በተለያዩ ምክንያቶች ሲገፋ የቆየ በቅርቡ ደግሞ ኢህአዴግ ይህንን የግንባርነት ሚና ወንትቶ ወደ አንድ ሀገራዊ ፓርቲነት መምጣቱን ያስታወቀበት ጊዜ ላይ ነው የምንገኘው ና ከዚህ ውህደት ጋር በተያዙ የተለያዩ ጥያቄዎችም እየተነሱ ነው የሚገኙት ና በዛሬው ዝግጅቴም በተለይ ኢህአዴግ ስራ አስፈጻሚ አባል ከሆኑት ከአቶ አገኘው ተሻገር ጋር አጠቃላይ ውደቱን ለማከናወን የተሄደበት መንገድ ምን ያህል ነው ውደቱ ይዟቸው የሚመጡ መልካም ነገሮች ና ውደቱን ተከትሎ ሊመጡ የሚችሉ ፈተናዎች ሌሎችም ጉዳዮች አንስተን ከእርሳቸው ጋር ቆይታ እናደርጋለን ሰላምታችን በያላችሁበት ይድረሳችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ ፍንታው ነኝ መልካም ጊዜ አቶ አገኘሁ ለጊዜው እጅግ አድርጌ አመሰግናለሁ የኢህአዲግ ውህደት በተለይ ከ1990 ዎቹ መግቢያ ጀምሮ ኢህአዲግ በሚያደርጋቸው አመታዊ ድርጅታዊ ጉባኤዎች ሁሉ ሲነሳ የቆየ ነገር ግን እስካሁን ምላሽ አላገኘ ጉዳይ ነበር ና በአሁኑ ሰዓት ኢህአዲግ ከነበረበት ግንባርነት ወጦ ወደ አንድ ውህድ ሀገራዊ ፓርቲነት መጧል ና ይህንን ውህደት ለማከናወን የሄዳችሁት ርቀት ምን ያህል ነው እዚህ እንዲደርስስ ምን ያህል መንገዶችን ተጉዛችኋል ምን ያህልስ አሳታፊነት ነበረው ከታችኛው አመራር እስከ ከፍተኛ የሚደርሱ አመራሮች በዚህ ውደት ውስጥ ምን ያህል ተነጋግረውበታል ምን ያህል ሀሳብ ሰጠውበታል ኢህአዴግ የግንባር ድርጅት ነው የአራት ብሔራዊ ድርጅቶች ግንባር ሆኖ ለበርካታ ዓመታት የቆየ ድርጅት ነው ከዚህ ጋር ተያይዞ ከአሳታፊነቱ ጋራ ና ተጨባጭ የፌዴራሊዝምን ተግባራዊ ከማድረግ አንጻር የሚስተዋሉበትን እጥረቶች ግምጽ በማስገባት ለበርካታ ዓመታት እኔ እንኳን ድርጅቱ ውስጥ ገብቼ መታገል ከጀመርኩበት ጊዜ ጀምሮ ይነሳል ስለዚህ ከዚህ አንጻር ጊዜው አሁን አይደለም ኢህአዴግ መዋሃድ እንዳለበት ትክክለኛ ጥያቄ እንደሆነ ምላሽ ይሰጣል ግን ደግሞ በተጨባጭ ኢህአዴግን ወደ አንድ ፓርቲነት ወደ ማዋሃድ መግባት አልቻለም ከዚህ አንፃር በተለያዩ ጉባኤዎች ጥያቄዎች እነሱ ነበር ስለሆነም ይህን ጥያቄ መልስ በመስጠት በኩል ግን በጣም ከፍተኛ ውስንነቶች ነው የነበሩት አገራዊ ለውጡ ከመጣበት ከ210 ዓ ምት በኋላ ግን አዋሳ ላይ በተካሄደው ድርጅታዊ ጉባኤ ይሄ ጥያቄ አሁንም ደግሞ ተነሳ ስለሆነም ይሄ ጥያቄ መቼ ነው መልስ የሚያገኙ የሚል ጥያቄ በመነሳቱ የኢህአዲግ ጉባኤ እንደሚታወቀው የድርጅቱ ከፍተኛ የስልጠና አካል ነው ከዚህ አንጻር የኢህአዴግ ውደት በሚቀጥሉት አስራ ሁለተኛው ድርጅታዊ ጉባኤ ከመምጣቱ በፊት ማለቅ መቻል እንዳለበት የኢህአዴግ ጉባኤ ወሰነ በውሳኔው መሰረት የኢህአዴግ ጉባኤ በአስቀምጠው አቅጣጫ መሰረት ለኢህአዴግ ምክር ቤት ውክልና ሰጠው ስለሆነም ኢህአዴግ ምክር ቤት ውክልናውን ይዞ ሲሰራ የቆየበት ሁኔታ ነው ያለው እንግዲህ የኢህአዴግ ምክር ቤት የዕለት ተዕለት ስራ የሚሰራው የኢህአዴግ ስራ አስፈጻሚ ኮሚቴ ነው ስለዚህ ውህደቱን በተመለከተ ባለፉት አመጣት ከ11ኛው ድርጅታዊ ጉባኤ በፊት ያዲ ግን ማዋሃድ ውህድ ፓርቲ ቢሆን ምንድን ነው ጥቅሙ ምንድን ነው ለኢትዮጵያ ብሔር ብሔረሰቦች ና የሚያመጣው ጥቅም የሚል ጥናት በሁሉም አካባቢ ተካሂዷል የመጀመሪያው ነገር ጥናቱ ምን መለሰ ብለን ነው ያየ ነው ስለዚህ በስራ አስፈጻሚ ኮሚቴ በሁሉም ብሔራዊ ድርጅቶች ስራ አስፈጻሚ ኮሚቴ ደረጃ በአራቱም ብሔራዊ ድርጅቶች በተለይ የሚያዲክ ፓርቲዎች ስራ አስፈጻሚ ኮሚቴ ደረጃ የፓርቲውን መዋሀድ አስፈላጊነት ኢንተርናሽናል ኤክስፒሪንስ አለም አቀፍ ተሞክሮ ምን ይመስላል የሀገራችን ህዝቦች ፍላጎትስ ምንድን ነው በኢህአዲግ ፓርቲ ውስጥ የሚገኙ አባላትና ደረጃጅቶች ፍላጎትስ ምንድን ነው የሚለውን ሁለንተና ዙሪያ መለስ የሆነ ጥናት ተጠንቶ ጥናቱ በቀጥታ ለስራ ኮሚቴ ቀርቦ ይሄ ጥናት በየደረጃው ያሉ ማዕከላዊ ኮሚቴ አባላት ለምን አይወያዩበትም ብለን እኛም እንደ አዲፓ ሌሎችም ብሔራዊ ድርጅቶች ይህንን ጥናት ለማዕከላዊ ኮሚቴዎቻቸው አንዳንዶች ወረድ ብሎም ለአባሎቻቸው ያወያዩበት ሁኔታ ነው የነበረው ስለዚህ ከጥናቱ ተመስርቶ ኢህአዴግ ውድ ፓርቲ መሆን መቻል አለበት የሚለው ስምነት ላይ ነው የተደረሰው በነገራችን ላይ ኢህአዴግ የሚባል ፓርቲ ኢትዮጵያን በገዢ ፓርቲነት እየመራ በመጣበት ሰዓት የሚከተለው ስርዓት ፌዴራላዊ ስርዓት ነው የኢትዮጵያ ህዝቦች ነው የኢትዮጵያ ህዝቦች ፓርቲ ነው ፓርቲ ብሎ ስያሜው እንደምታዩት የኢትዮጵያ ህዝቦች አዊታዊ ዴሞክራሲ ግንባር የኢትዮጵያ ህዝቦች ተብሎ ከተጠራ የአራቱ ብሔራዊ ድርጅቶች የሚመሯቸው ክልሎች ፓርቲ ብቻ ሊሆን አይገባውም በመሰረቱ ስለሆነም ኢህአዴግን እንደ ፓርቲ እንደ አንድ ፓርቲ ውድ ፓርቲ ማድረግ አስፈላጊ ነው።የውህደቱ መደረግ ምንም ጥያቄ የለውም ለኢትዮጵያውያን ብዙ ተስፋዎችን ይዞ ይመጣል ከእነዚህ ተስፋዎች ጎን ለጎን ደግሞ የተለያዩ ፈተናዎች ሊገጥሙ እንደሚችሉ የተለያዩ የፖለቲካል ሳይንስ ምሁራን እያነሱ ነው ያሉት እና መልካም ነገሩን አጉልቶ ለማስቀጠል የሚገጥሙ ፈተናዎችን ለመከላከል እንደ ፓርቲ ምን እየተሰራ ነው ውደቱ የኢትዮጵያን ህዝቦች በኩልነት ለመምራት የሚያስችል ተወዳዳሪ በአገር ደረጃም በአለም አቀፍ ደረጃም ተወዳዳሪ ፓርቲ የመመስረት ጉዳይ ነው ስለዚህ እድሎቹ ናቸው ብዙ በጣም እድሎቹ ናቸው ብዙ ከውህደቱ ጋር ተያይዞ ውህደቱ ያልጣማቸው ኃይሎች በተለያየ መንገድ በተለያየ መንገድ ውህደቱ እንዲሰናከል የተለያየ ሙከራ አድርገዋል ዩኒቨርሲቲዎች ውስጥ አሁን እየተካሄደ ያለው በሁለት ወንድማማች ህዝቦች መካከል ግጭት ለመፍጠር ያደረጉት ጥረት አንዱ ውህደቱ እንዲሰናከል ነው ሌሎችም ተመሳሳይ ነገሮች ሊደረጉ ቢችሉ እነዚህ የሚያጋጥሙንን ፈተናዎች የኢትዮጵያን ህዝብ ይዘን የኢትዮጵያን ብሄር ብሄረሰቦች ይዘን የኢትዮጵያን ወጣቶች ይዘን የማናልፈው ነገር የለም ፕራክቲካሊ ግን ውህደቱ ይዞት የሚመጣው ነገር ተስፋ ነው የኢትዮጵያን ህዝቦች አንድ የሚያደርግ እኩል የሚያደርግ የኢትዮጵያን ህዝቦች ጥያቄ የመለሰ ውህደት እውነተኛ ፌዴራሊዝም መሬት ላይ የሚያመጣ ውህደት ስለሆነ በእርግጠኛነት ኢትዮጵያ ውስጥ አዲስ ሁኔታ ውህደቱን በመቃወም ምክንያት የሚመጣ ምንም ነገር የለም ልልብ አልችልም ካሳለፍናቸው ጊዜያት የከፋ ነገር ይገጥማለን ግን አነሱ ውደቱ ይዟቸው ከመጣው ነገር አንዱ የተለያዩ የስራ ቋንቋዎችን ተግባራዊ ማድረግ ነው እና እነዚህ የስራ ቋንቋዎች በምን መልኩ ነው ወደ ስራ የሚመጡት በነገራችን ላይ የፓርቲ ውህዱ ውደቱ ከህገ መንግስታችን አስተምሮች ከህገ መንግስታዊ አዊ አፈጻጸም ውጭ ሊሆን አይችልም ለምሳሌ የሀገሪቱ ቋንቋ አለ አገሪቱ የምትጠቀምበት የስራ ቋንቋ የፓርቲው ኦፊሻል ቋንቋ ነው ከዛ ውጭ ግን የኢትዮጵያ በህገ መንግስታቸው መንግስቶቻቸው ቋንቋ ይሆናሉ ብሎ የወሰኗቸው ክልሎች የፓርቲ ቋንቋዎች ናቸው ለምሳሌ የኦሮሞ ብልጽግና ፓርቲ የኦሮሞ ክልል ብልጽግና ፓርቲ ቋንቋ ኦሮምኛ ነው የአማራ ክልል የአማራ ክልል ብልጽግና ፓርቲ አማርኛ ነው ቋንቋው የሚሆነው የአፋር ብልጽግና ፓርቲ አፋርኛ ነው ቋንቋ ሚሆኑ የሶማሌ ብልጽግና ፓርቲ ሶማሌኛ ነው ቋንቋ የሚሆነው ጋምቤላ ደቡብ ቤኒሻንጉል ቋንቋችን አማርኛ ይሆናል ስላሉ የነዚህ ፓርቲዎች ጽፈቶች የሥራ ቋንቋ አማርኛ ነው የሚሆነው ማለት ስለዚህ በህገ መንግስቶቻቸው የወሰኑት ቋንቋ የዚህ ፓርቲ የስራ ቋንቋ ይሆናል ማለት ነው ይሄ ብቻ ሳይሆን በልዩ ተፈጥሯዊ ባህሪያቸው በልዩ ተፈጥሯዊ ባህሪያቸው ምክንያት ለምሳሌ ከምባትኛ የሚነገርበት አካባቢ ከሆነ የዛች ፓርቲ ጽፈት ቤት ቅርንጫፍ ጽፈት ቤት የስራ ቋንቋ ከምባትኛ ይሆናል ማለት ነው ሲዳምኛ ከሆነ የሲዳምኛ ቋንቋ ይሰራል ማለት ነው ስለዚህ የኢትዮጵያ ብሔር ብሔረሰቦች ቋንቋ የዚህ ፓርቲ ቋንቋ ነው ማለት ነው ዛ ተዘዋይ ኢንክሉሲቭ ነው ምንለው ለዚህ ነው ስለዚህ ፕሮግራሙ ህገ ደንቡ በዚህ ልክ ነው ተጽፎ የሚወርደው ማለት ነው በአማርኛ በአፋርኛ በሶማልኛ በትግርኛ ትግራይ ውስጥ የብልጽግና ፓርቲ ሲንቀሳቀስ የትግራይ ብልጽግና ፓርቲ ቋንቋው ትግርኛ ነው ሚሆው ስለዚህ በሁሉም የአገራችን ውስጥ በህገ መንግስቶቻቸው ባስቀመጡት አቅጣጫ መሰረት ቋንቋው በዛ መንገድ ነ ሊሰራ የሚችለውበዚህ መገድ ነው የአዲግ ስፈሚጣጫያስጠወደ ፌራልመጣ የራቋንየፌራል ቋንቋ ለምሳሌ የአገሪቱ የፌራል ቋንቋ አማኛ ነውፌዴራሉ ዋናው ማከሉ የስራ ቋንቋው አማርኛ ነው ነውሆ አሁን በኢህአዴግ እየተደረገ ያለው ውህደት አህዳዊነትን የሚያመጣ አካታችነት የሌለው ና የአንዱ ገን የበላይነት ሊያመጣ የሚችል ነው በሚል የተለያዩ አካላት እየተቃወሙት ነው የሚገኙት ና እርሰውም የስራ አስፈጻሚ አባል እንደሆነ ሆኖ ውህደቱ ላይ ሰፊ ውይይት አድርገዋል ብዙ ሀሳቦችንም ሲሰጡ እርሰው በመድረኩ ነበሩ ና ምን ያህል ውህደቱ ይህን ችግር ሊመልስ ይችላል የኢትዮጵያ ብሔር ብሔረሰቦችና ህዝቦች በነገራችን ላይ በቀላሉ ማይሆን ነገር አይቀበሉም መታወቅ መቻል ያለበት ሰዓት የኢትዮጵያን ህዝቦች ማምታታት አይቻል ለምሳሌ ኢህአዴግ ከአሁን በፊት አራት ፓርቲዎች ብቻ ይዞ ይቀጥል የነበረ ፓርቲ አራት ፓርቲዎችን ብቻ ህወሀት አዴፓ ኦዲፒን እና ደህዴን ይዞ ይቀጥል የነበረ ፓርቲ አራት ፓርቲ የነበረ ሌሎች ተጨማሪ አምስት ፓርቲዎችን አካቶ ዘጠኝ ፓርቲ ሲወት ሲሆን ነው አካታች የሚሆነው ወይስ አራቱ ነው ሲቀጥል ነው አካታች የሚሆነው ይህን ኢትዮጵያ ያዝ መፍረድ መቻል ያለበት ስለዚህ ይሄ ፓርቲ አግላይ አይደለም የኢትዮጵያን ብሔረ ብሔረሰቦች ኢንክሉድ ያካተተ ፓርቲ ነው የአጋር ድርጅቶችን ፓርቲ ያካተተ ነው የተገፉትን ያስገባ ፓርቲ ነው ስለዚህ ጠቅላይ አይደለም ጠቅላይነት ጠቅላይነት የሚባል ነገር በዚህ ፓርቲ ውስጥ እውነት ለመናገር ከሆነ ጠቅላይነት ነበረ ካል ኢህአዴግ ካሁን በፊት ይከተለው በነበረው አሰራር ሌሎቹን አካላት ገፍቶ አግሎ የሄድበት የነበረው ነገር ነው ስለዚህ ጠቅላይነት ሳይሆን የኢትዮጵያ ብሔር ብሄረሰቦችና ህዝቦች ኮንሰርን መልስ የሚያገኝበት ፓርቲ ነው ይህ ፓርቲ ከዚህ ጋር ተይዞ ከአማራ ህዝብ ጋር ከመሳሰሉ ጋር ሊያስተሳስሩት የንፈልጉ ኃይሎች አሉ የአማራ ህዝብ አንድም ጊዜ ጠቅላይ ሆኖ አያቅም ሁኖ አያቅም ሊሆን አይችልም ታሪክ ማየት ይቻላል ሊሆን አይችልም ስለዚህ ይሄንን ያል በፊትም ተሞክሮ ፌል ያደረገ ከአሁን በኋላ የምናደርገው ብንል ሊሆን የማይችል ስለዚህ ይሄ የብልጽግና ፓርቲ አዲሱ ፓርቲያችን የተዋህዶ ፓርቲያችን አካታች አሳታፊ እንጂ ጠቅላይ ሊሆን አይችልም ስለዚህ ይሄ በእርግጠኛነት በኢትዮጵያ ብሔር ብሔረሰቦች ተወካዮች የሚረጋገጥ ስለሆነ እውነትም መውቀስ ካለብን እውነቱን መነጋገር ካለብን ያለፈውን የኢህአዴግ ታሪካችን ነው መውቀስ መችል አለብን ሌሎችን ገፍተን ሌሎችን ሳናሳትፍ ሌሎችን እኛ በወሰንላችሁ ብቻ ሂዱ እያል እኛ ባልናቸው መንገድ ሂዱ ብቻ እያል ይዘናቸው የመጣናቸውን ፓርቲዎች አግልለን የነበርነውን ግለይ ሳንስትን በዚህ ሁድ ውስጥ እንዲገቡ በማድረጋችን ነው ይሄ ፓርቲ አካታች ነው የምንለው ስለዚህ ጠቅላይነት አህዳዊነት የሚባለው ነገር ይተረተረት ነው ይህ አዲሱ አዲሱ የተረተረት መንገድ ነው ስለዚህ በኢህአዴግ በወዱ ፓርቲ ውስጥ አሳታፊነት አለ ሶማሌው ስራ አስፈጻሚ ይሆናል አፋሩ ስራ አስፈጻሚ ይሆናል ሁን በፊት አልሆነም ተነጋግረን አውርተን አውርተን እኛ እጃወጠን በድምፅ ስንወስን ሶማሌው አፋሩ ቤኒሻንጉሉ ጋምቤላው እጅ ማውጣት አይችልም ማዳመጥ ነው የሚቃወመው ሀሳብ ቢኖርም መቃወምም መደግፍም አይችልም አሁን ደግፍ ተቃውም የፓርቲው አካል ሁን ተወዳደር ተመረጥ ነው ያለው እንዴት ነው አግላይና አህዳዊ ሊሆን የሚችለው ስለዚህ ከነበርንም ያለፈው ጊዜ ነው አግላይ የነበር ነውና እውነቴ ነው እውነት ለመናገር ለበርካታ ዓመታት አብሬ ከያድገር ቆይቻለሁ ይህ ወሰነ ውሳኔ የኢትዮጵያን ብሔር ብሔረሰቦችና ህዝቦች ጥቅም የሚያስከብር እኩልነት በተጨባጭ የሚያረጋግጥ ፓርቲ ነው ማለት ይችላል ሌላው በተለይ ውህደቱ የኢትዮጵያን እውነተኛ ፌዴራላዊ ስርዓት ለማስቀጠል ትክክለኛ መንገድ ነው ሲል ኢህአዴግ በተደጋጋሚ እየገለጸ ነው የሚገኘው ና ፓርላሜንታዊ ህገ መንግስታዊ ስርዓቱ ባለበት ይቀጥላል ሲልም ኢህአዴግ እንዲሁ ከውህደቱ በኋላ የተለያዩ መግለጫዎችን እየሰጠ ነው የሚገኘው እና እዚህ ላይ ውህደቱ ምንም እነዚህ ቦታዎች ላይ የሚቀይረው ነገር የለም ማለት ነው ፌዴራላዊ ስርዓት እውነተኛ ፌዴራላዊ ስርዓት ይቀጥላል ዜጎች በወከሏቸው ህዝቦች ይወከላሉ ፓርሊያሜንታዊ ስርዓታችን ፌዴራላዊ ስርዓታችን በህገ መንግስቱ የተቀመጠው ስርዓታችን የኢትዮጵያ ህዝቦች የኢትዮጵያ ብሔር ብሔረሰቦች እስካልቀይሩት ጊዜ ድረስ ሊሆን አይችልም ፓርሊያሜንታዊ ነው ፌዴራላዊ ስርዓት እንከተላለን ማለት ፓርሊያመንታዊ ስርዓት እየተከተልነው ያለ ነው ስለዚህ የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሚወክሏቸው የህዝብ ተወካዮች ጠቅላይ ሚኒስትራቸውን ይመርጣሉ ጠቅላይ ሚኒስትሩ አሁን በፊት እንደነበረው ከአራት ፓርቲ ሳይሆን ከዘጠኝ ፓርቲ ነው የሚመጣው ማለት ነው ከዘጠኙ ፓርቲዎች የተሻለ ብቃት ያለው የተሻለ ድምፅ የሚያገኘው ነው የሚሆነው እና አህዳዊ ሊሆን አይችልም በፍጹም ፕሬዚደንት ፓርቲው በፕሬዚደንት ድሮ ሊቀመንበር ነው የሚባለው ምክትል ሊቀመንበር ነበር የሚባለው እና ምንድነው የሚሆነው ከፓርቲው ሊቀመንበር ሊቀመንበር የሆኑት አራቱ ሊቀመንበሮች ከአራቱ ሊቀመንበሮች አንዱ ሊቀመንበር ሌላኛው ምክትል ሊቀመንበር ነበር የሚሆነው አሁን ግን አይደለም ፓርቲው ከሁሉም ከዘጠኙ ፓርቲዎች የተወከሉ በፕሮፖርሽን በተመጣጣኝ በአባል ቁጥራቸው በህዝብ ቁጥራቸው የተመጠኑ የኢህአዲግ ምክር ቤት አባላት ይኖራሉ ከነዚህ የኢህአዲግ ምክር ቤት አባላት ውስጥ ድምፅ የሚያገኝ ሰው ተጠቆሞ በብቃቱ በችሎታው ተወዳዳሪ የሆነ ሰው ፕሬዚደንት ይሆናል የፓርቲው ፕሬዚደንት ማለት ነው የፓርቲው ፕሬዚደንት ይሆናል ፓርቲ በፕሬዚደንት ይመራል ኢት ኢዝ አን ኢንተርናሽናል አለም አቀፍ ተሞክሮ ነው ፓርቲዎች በፕሬዚደንት ይመራሉ የፓርቲ ሊቀመንበር አንዳንዴ አንድ አንድ ቼርማን ይላሉ ፓርቲ ቼር ይሉታል አንድ ፓርቲ ፕሬዚደንት ይሉታል እንደዚህ አንድ ፓርቲ ጻፊ ይሉታል በዚህ በተለያየ መንገድ ኖሚኔት ያደርጉታል አለም አቀፍ ተሞክሮ የሚያሳየው ስለዚህ ጠቅላይ ሚኒስትር ይሄ መንግስታይ ነው አሁን ያርቶኪንግ አሁን እየተነጋገርን ያለነው ስለ ፓርቲ ያደረጃጀት ፓርቲያችን ራሱን የቻለ ጉባኤ ይኖረዋል ጉባኤ ይኖረዋል ከጉባኤ ቀጥሎ ምክር ቤት ይኖረዋል ፓርቲው ጉባኤ ይኖረዋል በጉባኤው የሚመረጥ ምክር ቤት ይኖረዋል ምክር ቤቱ የሚመርጠው በጉባኤ የሚጸድቅ ፕሬዚደንትና ምክትል ፕሬዚደንቶች አንድም ሁለትም ምክትል ፕሬዚደንቶች ሊኖሩ ይችላሉ ዚጋ አሁን የእኛ ፓርቲ አንድ ምክትል ነው ያለው ወደፊት ብልጽግና ፓርቲ አንድም ሁለትም ምክትል ፕሬዚደንቶች ይኖሩታል ይሄ ፓርቲ ያሳያይም ነው ማለት ነው ከዛ ስራ አስፈጻሚዎች ይኖሩታል ስራ አስፈጻሚዎች ደግሞ በብቃታቸው ከሁሉም የኢትዮጵያ ብሔር ብሔረሰቦች ፓርቲዎች ከስም ዘጠኙ ፓርቲዎች የሚመረጡ ምክር ቤቱ በሚወስነው በሚወስነው መሰረት ምን ያህል ምክር ቤት አሁን እስካሁን የያዲግ ምክር ቤት 180 ነው የቀጣዩ ብልጽግና ፓርቲ ምክር ቤት ምን ያህል ነው የሚሆነው ሁለት መቶ ከሆነ በኋላ ወይም ሶስት መቶ ከሆነ በኋላ ቁጥሩ ምክር ቤት ነውየሚወስነውጉባኤ ነው የሚወስነው ስ ከየማዕከላዊ ኮሚቴ ከማዕከላዊ ኮሚቴ የሚመረጥ እንትን ነው የሚሆነው ስለዚህ ፓርቲው ጉባኤ ይኖረዋል ማዕከላዊ ኮሚቴ ይኖረዋል ምክር ቤት ይኖረዋል ስራ አስፈጻሚ ይኖረዋል ማለት ነው ስለዚህ ፕሬዚደንት ይኖረዋል ምክትል ፕሬዚደንቶች ይኖሩታል ማለት ነው በብሔራዊ ደረጃ ጽፈት ቤት ይኖራል የብልጽግና ፓርቲ ጽፈት ቤት ማለት ነው በክልሎች ደረጃ የየክልሎች ብልጽግና ፓርቲ ጽፈቴት ይኖራል ማለት ነው ያን የሚያስተባብሩ ስራ አስፈጻሚዎች ያን የሚያስተባብሩ ሰዎች ከማዕከል ይመደባሉ ማለት ነው በዚህ በአዲሱ ውድ ፓርቲ የክልሎች የአስተዳደር ጉዳይ ምን መልክ ይዞ ነው የሚመጣው ይሄ በህገ መንግስቱ የተቀመጠውን ነገር የሚለውጥ ነገር አሁን ሰው እየተምታታበት ያለው ምንድን ነው በፓርቲው አደረጃጀት እና በክልሎች አደረጃጀት የተለየ ነገር ፓርቲው ይሄ የብልጽግና አያዲግ ይባል የነበረው ፓርቲ ፈርሶ ብልጽግና የሚባል ፓርቲ በርካቶቹን ኢትዮጵያ ውስጥ ያሉ ፓርቲዎችን ጠቅልሎ ይዞ ወይም አንድ አድርጎ አንድ ፓርቲ ይሆናል ማለት ነው በነገራችን ላይ በየክልሉ ያለ ፓርቲ ራሱን ዲዞልቭ ያደርጋል የራሱን ያከስማል ኖ አይከስሙም አይደለም አሁን በክልል አሁን እዚህ ሁልጊዜ የመንግስት አደረጃጀትና የፓርቲ አደረጃጀት የተለያዩ ናቸው አሁን ለምሳሌ አዴፓ የሚባል ፓርቲ አማራ ክልል ውስጥ አለ የአማራ ክልል ምክር ቤት የሚባል ደግሞ መንግስታዊ መዋቅራል እና ፓርቲው አይገናኙ በምርጫ ካሸነፈ አዴፓ የራሱን ሰዎች ይዛ ሊወክል ይችላል ስለዚህ በህገ መንግስቱ የተቀመጠው የክልሎች አደረጃጀት እንደተጠበቀ ነው አማራ ክልል ኦሮሚያ ክልል ትግራይ ክልል ሶማሌ ክልል ቤኒሻንጉል ክልል ወዘተ የሚባሉት ክልሎች እንዳሉ ይቀጥላሉ የክልሎች አደረጃጀት የክልሎች ወሰን የክልሎች መንግስታዊ አወቃቀር እንዳለ ይቀጥላል የፌዴራሉን በተመሳሳት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የሚባለው አስፈጻሚ አካሉን ይዞ ራሱን ችሎ ይቀጥላል እኛ እንደ ፓርቲ እንደ ፓርቲ አሁን እኛ ገዢ ፓርቲ ስለሆን ቀጥታ ከመንግስት ጋር ስለምንተሳሰር ነው እንጂ ገዢ ፓርቲ ነን እንደ ፓርቲ ነው መዋቅራችን ያፈራሱ መዋቅራችን አንድ ፓርቲ እንሆናለን። በማዕከል ደረጃ የሚታዘዝ ፓርቲ ነው በማዕከል ደረጃ የተደራጀ ፓርቲ ነው በየክልሎቹ ዲፈረንት ብራንች በየክሉ በየዞኑ በየወረዳው የራሱ ብራንች ኖሮት የሚሰራ ፓርቲ ነው የሚሆነው ማለት ነው እርስ የአዴፓ እና የኢህአዴግ ስራ አስፈጻሚ አባል እንደመሆኖ ከዚህ በፊት በአማራ ክልል ብቻ አይደለም በሌሎችም በኢትዮጵያ የተለያዩ ክልሎች እየተነሱ የነበሩ ጥያቄዎች አሉ የድንበርና የወስን ጥያቄዎች አሉ የማንነት ጥያቄዎች አሉ የኢኮኖሚ ተጠቃሚነት ጉዳዮችና ሌሎችም ጥያቄዎች አሉ በጣም ለዘመናት ሲነሱ ለዘመናት ሲጠየቁ የነበሩትና ይሄ አዲሱ ውድ ፓርቲ እነዚህን የቆዩና ታሪካዊ የሆኑ የክልሎችን ጥያቄዎች በምን መንገድ በምን መልኩ ነው ሊፈታ የሚችለው የተጨባጭ የሆኑ የፌዴራሊዝሙ በፌዴራሊዝሙ ውስጥ ጥያቄ የሚነስባቸው ጉዳዮች መልስ የሚሰጥ ውደት ነው አሉ በብልጽግና አዲስ የሚቋቋመው ብልጽግና ፓርቲ በፕሮግራሙ በፖለቲካ ፕሮግራሙ የአማራ ህዝብ ጥያቄ ብቻ አለ እርግጥ ነው የአማራ ህዝብ መሰረታዊ ጥያቄዎች አሉት ውስን ጥያቄዎች አሉት የማንን ጥያቄዎች አሉት ሌሎችን ጥያቄዎች አሉት የአማራን ህዝብ ጥያቄ ጨምሮ የሌሎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጥያቄ የሆኑ ጥያቄዎች ምላሽ በዲሞክራሲያዊ መንገድ እንዲያገኙ በፕሮግራሙ አካቶ የሚታገል ድርጅት ነው የድርጅት የማንነት ጥያቄ ሊሆን ይችላል የወሰን ጥያቄ ሊሆን ይችላል የዴሞክራሲ ጥያቄ ሊሆን ይችላል የሰብዊ መብት ጥያቄ ሊሆን ይችላል የኢኮኖሚ ጥያቄ ሊሆን ይችላል የማህበራዊ ጥያቄ ሊሆን ይችላል ሁሉም ጥያቄዎች እንዴት መልስ ያገኙ ህገ መንግስታዊ ፌዴራላዊ ስርዓቱ እንዴት መልስ ሊሰጣቸው ይችላል በሚል መንገድ በፖለቲካ ፕሮግራማችን መታገያችን ማለት ነው አሁን ቀጣይ ምርጫ ሲሆን ምንታገልባቸው እነዚህ ናቸው ከፖለቲካ ፕሮግራሞቻችን አንጻር ከማንነት ከወሰን ከመሳሰሉት ጋር ጥያቄዎች ጋር ተያይዞ እንደዚህ በሆነ መንገድ ነው ምንፈታቸው ብሎ አሁን የሚቋቋመው የብልጽግና ፓርቲ ወይም የተዋዲ አዲሱ ፓርቲ እነዚህን ጥያቄዎች መልሶ አድሯል ማለት ነው ይሄ ጥያቄ ግን ስኖትኦንሊ ፎር አማራ ይሄ የትግራይ ህዝቦች ጥያቄ ይሄ የኦሮሞ ህዝቦች ጥያቄ ያልተመለሱ ፖለቲካዊ ጥያቄዎች እንዴት ለመፈታት መቻል አለባቸው ከዚህ አንጻር በምን አግባብ ነው ታግለን የምናስፈታቸው የሚለው ነገር ክሊርሊ በፕሮግራማችን ውስጥ ተቀምጧል ማለት ነው ይሄ ፓርቲ ራሱን ገምግሞ ወደ አንድ ውድ ፓርቲ መቀየር አለብኝ ብሎ ሲንቀስ ሲነሳ በወሳኝነት አላማና ግቡ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጥያቄ ምላሽ እንዲያገኝ ነው ከዚህ አንጻር በአንድ ወይም በሌላ መንገድ የብሔር ድርጅቶች ፈርሰው ወደ አንድ ፓርቲ መጠቃለላችንን የሚያሳስባቸው ኃይሎች አንድም ተሳስተዋል አለበለዚያ ደግሞ በሀገራችን ውስጥ በኢትዮጵያ ብሔር ብሔረሰቦችና ወንድማማች ህዝቦች መካከል ልዩነቶችን እያሰፉ በመሄድ ከዚህ መጠቀም የሚፈልጉ ኃይሎች አሉ ማለት ነው ስለዚህ ይሄ ውደት በእርግጠኝነት ነው ልናገር የምፈልገው ለአማራ ህዝብ ለኦሮሞ ህዝብ ለትግራይ ህዝብ ለአፋር ህዝብ ለመላ ኢትዮጵያ ብሔር ብሔረሰቦች ና ህዝቦች ይጠቅማል ስለሆነም ይሄ ውህደት ተጠናክሮ እንዲቀጥልና ጠንክሮ እንዲወጣ የኢትዮጵያ ወጣቶች የፖለቲካ ፓርቲዎች ምሁራን ማገዝ መቻል አለባቸው ጉለት ካለበት ጉለቱን ማሳየት ነው አሁን መተቸት አይደለም የኢትዮጵያ ፖለቲካ ከትችት ነፃ መሆን አለበት እያልኩ አይደለም ምሁራን ከዚያ አንጻር የበክላቸውን አስተዋጽኦ ያድርጉ ይሄንን ፓርቲ ስናዋህድ በፖለቲካ ፕሮግራማችን በህገ ደንባችን ውስጥ ያላካተት ነው ነገር ካለ አሁን የሽግግር ወቅት አለን እስከ ስድስት ወር የሚደርስ ማለት ነው ጉባኤ እስከምናካሄድ ድረስ በሽግግሩ ወቅት ውስጥ ልናያቸው የሚገቡ ግን ደግሞ ለህዝባችን ጥቅም ያላቸው ጉዳዮች ካሉ በውይይትና በመከራከር እነዚህ ጉዳዮች እንዲገቡ ማድረግ ፓርቲው ጠንካራ የኢትዮጵያ ህዝቦች ፓርቲ እንዲሆን መምከር ጠበቅባቸው ሪጋርድለስ ኦፍ የነሱ ፖለቲካ ማለት ነው በነገራችን ላይ ይህ ፓርቲ ከዚህ ፓርቲ ጋር መዋሃድ የሚፈልጉ ኃይሎች ካሉ ኦፕን ነው ክፍት ነው ከልካይ አይደለም የህዝቦችን ጥቅም የያዙ በያዝ ነው ፕሮግራምና ደንብ ላይ ተስማምተው ግን ደግሞ ከምናቋቁመው የብልጽግና ፓርቲ አባል ሆነው የኢትዮጵያን ብሔር ብሔረሰቦችና ህዝቦች ማታገል የሚፈልጉ ኃይሎች ወደዚህ ፓርቲ የመግባት የመቀላቀል በህገ ደንባችን አስቀምጠናል እንዴት መዋሃድ ይቻላል እንዴት መትል ማድረግ ይቻላል እንዴት ኮላቦሬት ማድረግ እንደሚቻል ያስቀምጥነው ነገር ስለሆነ ማለት ነው ስለዚህ ሀሳብ ያላቸው በማንኛውም ሁኔታ ህገ ደንቡን በማሻሻል በማንኛውም ሁኔታ ፕሮግራሙን በማሻሻል መንቀሳቀስ አለባቸው በእርግጥ ነው ይሄ ውህድ ፓርቲ ይሄ ፓርቲ በመዋሃዱ ጥቅማችን ይነካል ወይም ተነክቷል ወይም ሊነካ ይችላል ብለው የሚያስቡ ኃይሎች በተለያየ መንገድ ህብረተሰቡን ለማዛባት በርካታ ስራ እንደሚሰሩ እንጠብቃለን። ስለዚህ ይሄ ፓርቲ የሚያገለው አካል የለም ከአሁን በፊት ከነበሩ የፓርቲው አካላት ውስጥም ሌሎችንም የሚያገል አይደለም አግላይነትን የሚታገል ኢንክሉሲቭ አካታች የኢትዮጵያን ህዝቦች ጥያቄ የሚመልስ ኢትዮጵያ በብልጽግና ውስጥ እንድትቀጥል የነፃ ገበያ ኢኮኖሚን ተግባራዊ የሚያደርግ ፕራግማቲክ ካፒታሊዝም ካፒታሊዝም ሁሉንም ዳውንም ሀብታሙንም በሚያካትት መንገድ የዚህ ፓርቲ አባላት ከየትኛውም ብሄር ከየትኛውም የኢኮኖሚ ስታተስ ከየትኛውም ሁኔታ ያሉ ሰዎች በአባልነቱ አድርጎ የሚያታግል ለኢትዮጵያ ብሔር ብሔረሰቦችና ህዝቦች የሚጠቅም በውጭ ጉዳይ ፖለቲካ ፕሮግራሙ ከዓለም ህዝቦች ከጎረቤት ሀገሮች ከአፍሪካ ሀገራት ለአፍሪካ ብልጽግና ለአፍሪካ ብልጽግና ለኢትዮጵያ ብልጽግና ብቻ ሳይሆን ለቀጠናው ብልጽግና ለቀጠናው ሰላም የሚታገል ፓርቲ ነው ስለሆነም እኔ ይሄንን ፓርቲ በመደገፍ የሚታዩበት ህጸጾች ካሉ እነዚያን ህጸጾች በማድረግ ህብረተሰቡን ግልጽ በማድረግ መሳተፍ ይገባል የሚል አሳብናል ይሄ ውድ ፓርቲ ለማራዝ ጥያቄዎች መላሽ የሚሰጥ እኔ አዴፓኖኪ ነው የአዲግ ስራ ሰጻሜ አባል የሆንኩት አሁን የአዲግ አስፈጻሚ ኮሚቴ አባል ነኝ ስለዚህ የምታገለው እኔ ለአማራ ህዝብ ነበረው የምታገለው ለኢትዮጵያ ህዝብ ነው የምታገለው ለሁሉም የኢትዮጵያ ብሔር ብሔረሰቦች ነው ስለዚህ ስለሆነም የአማራን ህዝብ ጨምሮ የመላው ኢትዮጵያ ብሔር ብሔረሰቦችና ህዝቦች ጥያቄ የሚመልስ ፓርቲ ስለሆነ ይህ ፓርቲ እንዲጠናከር የኢትዮጵያ ምሁራን ወጣቶች አክቲቪስቶች ወይ ፖለቲካ ፓርቲዎችም በማገዝ ጭምር አጋር በመሆን ጭምር የበኩላቸውን አስተዋጽኦ እንዲያደርጉ በዚህ አጋጣሚ ነው ጥሪ ማስተላልፈው በእርግጠኛ ነኝ መጪው ጊዜ ብሩህ ይሆናል ብዬ ነው ማሰው